የተወደዳችሁና የተከበራችሁ የአዲስቅኝት አድማጭ ተመልካቾቻችን እንኳን ለምስጋና ቀን ለታንክስጊቪንግ ዴይ አደረሳችሁ። አይ ሶፒ ስለዚህ ዛሬ ታንክስጊቪንግ ስለሆነ ዛሬ አዲስቅኝት ታንክስጊቪንግ ሃፒ ታንክስጊቪንግ ለነን እዚ ተቀምጠናል እና we hope you have a good thanksgiving እና ጥሩ year now for your loved ones no thanksgiving you know thanks ለማድረግ ነው ስለዚህ ሁላችንም ቪዎቻችንን ሁሉም ታንክስ እና እንሰጣለን ምስጋናና ቀርባለን ስለምታዳምጡን ስለምትከታተሉን ዜናዎቻችንን ስለምታዩ በሳምንት አንድ ቀን ደግሞ ሐሙስ ከ2pm እስከ 4pm ድረስ የሚተላለፈውን የላይቭ የሬዲዮ ስርጭታችንን ስለምትከታተሉ እናመሰግናለን። በታንክስጊቪንግ ቀን በመጀመሪያ እናመሰግነው ማለት ነው። በመጀመሪያ እግዚአብሔርን ከዛ ቤተሰቦቻችንን ከዛ ወዳጆቻችንን ጓደኞቻችንን በተለይ ግን አድማጭ ተመልካቾቻችንን ሃፒ ታንክስጊቪንግ ላረጋችሁልን ሁሉ እናመሰግናለን። ሁላችሁንም እንወዳችኋለን። በመላው ዓለም የምትኖሩ መታከብሩም ማታከብሩም የምስጋና ቀን ስለሆነ በእያላችሁበት ምስጋናችን ይድረሳችሁ። አሁን ወደ እለቱ ዜናዎቻችን እናመራለን። ኢሶፕ እናመሰግናለን። እናመሰግናለን። ዛሬ በካናዳ የምስቃና ሽር እና አጋሮቹ የመጀመሪያውን የካናዳ ታንክስጊቪንግ ወይም የምስጋና ቀን በ1878 አካሄዱ። ታሪክ እንደሚነግረን የማርቲን ፍሮብሺር ምስጋና ሲያቀርቡ በጋራ ሆነው በመርከብና በመርከብ ዙሪያ ተካሂዷል። የመጀመሪያው የካናዳ የምስጋና ቀን በዛሬዋ ኑኑቡት ነበር የተካሄደው። ዛሬ የካናዳ ታንክስጊቪንግን ለምታከብሩ ሁሉ በድጋሚ መልካም የካናዳ ቀን ይሁንላችሁ እንላለን። መልካም ካናዳ የምስጋና ቀን። አሁን ምክንያቱም ለምንድነው መልካም የካናዳ የምስጋና ቀን የምንለው? የአሜሪካኖች የምስጋና ቀንም በኖቬምበር ስለሚካሄድ ከአሜሪካኖች የምስጋና ቀን የካናዳ ስለሚለይ ነው። ምናልባት እንግዲህ ይሄ እንዴት ሆነ የሚለውን ታሪኩን ነግረሽናል። 15 ስንት ነበር ለመጀመሪያ ጊዜ ተካሄደው? በ1578 እንግዲህ ያን ጊዜ አውሮፓውያን የመጀመሪያዎቹ አውሮፓውያን የካናዳን ምድር በቅኝ ግዛት ለመያዝ ኤክስፕሎር በሚያደርጉበት ዘመን ማለት ነው። ያ ሂስቶሪካሊ ተመዝግቦ ተቀምጧል እና በኋላ ላይ ግን አውሮፓውያን መጀመሪያ ፈረንሳዮች ናቸው ኪውበክን የያዙት። ከዛ በኋላ እንግሊዞች ተከተሉ። ከአሜሪካን ቅኝ ግዛታቸው ሲሸሹ ነው እንግዲህ ሰሜን አሜሪካ በአጠቃላይ በእንግሊዝ ስር ነበር አብዛኛው ግዛት። ወደዚህ ከመጡ በኋላ ደግሞ ባህል ሆኖ ቀጠለ። ታንክስጊቪንግ ዴይ እኔ እወደዋለሁ። ለምን? የምስጋና ቀን አጠገብ ያለውን ሰው ታመሰግናለህ። ልጆችህ ጥሩ ስለሆኑ ትዕዛዝን ስለሚቀበሉ ወደፊት ጥሩ ስለሚሆኑ ብለህ ልጆችህን ታመሰግናለህ። ባለቤትህን ታመሰግናለህ አይደል? ጓደኞችህን ካንተ ጋር በነበሩ ጊዜ ስላሳለፉ ታችሁት ነገር አብራችሁ ስለሆናችሁ ብቻ ጓደኞችን ታመሰግናለህ። ቀና አመለካከት ያላቸውን ሰዎች ታመሰግናለህ። እንዲሁ ደግሞ የሰው ልጆችን በሙሉ ታመሰግናለህ። ዛሬ እኛ በመክንያት ቅድም ለመጥቀስ ሞክረናል። ትላንትና ሶሲና ዛሬም ከእንግዶቻችን ከጓደኞቻችን ጋር ከካናዳን ጋር ነው ምሳ ግብዣ ያለን እና በዚህ ምሳ ግብዣ አብረውን እንግዲህ ካናዳ ከመጣን ጀምሮ አብረውን የቆዩ ቤተሰቦች ናቸው። ታሪካቸውን ሲያካፍሉን እንደ ቤተሰብ ስንበላ፣ ስንጠጣ፣ ስንስቅ፣ ስንጫወት ይዋል ነው እና ይሄ በጣም ደስ ይላል። ቤተሰባዊ ግንኙነት አንድ ቤተሰብ ከሌላው ቤተሰብ የሚማረው ነገር አለ። በተለያየ ባህል ውስጥ ብንኖርም፣ በተለያየ እምነት ውስጥ ብንኖርም፣ በተለያየ አይነት አስተዳደግ ውስጥ ብናድግም ምንማማረው ሼር ምንማረው ደሰው አንዳችን ከሌላችን ከእድሜ ምንማረው ነገር አለ፣ ከአካባቢ ምንማረው ነገር አለ። ሰዎች ካሳለፉት ቻሌንጅ ጥሩ ነገር ምንማረው ነገር አለና ይሄ ባህል በእኛ ማህበረሰብ ዘንድ ጥብቅ ሆኖ እንዲቀጥልና አንድ ቤተሰብ ከሌላው ኮሚኒቲ እርስ በርሱ የሚገናኝበት መድረክ ቢሆን ምስጋና ቀን መልካም ነው ብለን እናስባለን። የኮሚኒቲያችንን አባላት ያስፈልገናል። የኮሚኒቲያችንን አባላት በዚህ አጋጣሚ ማመስገን እንፈልጋለን። በተለይ በጣም
ሁሉ ጊዜም አብረውን ሳይወላውሉ እንዲያነው እንዲነው ሳይሉ በጽኑ አቋም አብረውን የዘለቁ ለስድስት አመት ለአምስት አመት በላይ አብረውን የቆሙ የኮሚቴያችን አባላት በእጅጉ እናመሰግናለን። የቤተክርስቲያናችንን መሪዎች፣ አባቶች፣ ምእመናን፣ ጓደኞቻችንን በዙሪያችን ያሉትንም ካናዳውያኑንም ትውልደ ኢትዮጵያውያኑንም እናመሰግናለን። በጣም እናመሰግናለን። መልካም ቀን እንዲሆንላችሁ እንመኛለን። ወደ ሌሎቹ ዜናዎቻችን እናልፋለን። ቀጣይ ዜናችን ምንድነው? ሶሲ ሰሞኑን በቶሮንቶ በሰዎች ህይወት ላለፈው ተወዳጁና አገር ወዳዱ ተስፋዬ ካሳ ታርዛን ትላንት ባረፈበት የአረን ጋርደን የሻማ ማብራትና የመታሰቢያ ዝግጅት ተካሂዶለታል። ወደ አገር ቤት አስከሬኑን ለመላክ የጎፈንድሚ በቤተሰቦቹና በጓደኞቹ ተከፍቶለታል የተዘጋጀለትም ሲሆን፣ በተጨማሪም በኢትዮጵያ ማህበር አስተባባሪነት በቶሮንቶና አካባቢ በሚገኙ ሬስቶራንቶችና ንግድ ቤቶች በካሽ የገቢ ማሰባሰብ እየተካሄደ ይገኛል። በሁለቱም መንገድ የሚደረገውን የድጋፍ ገንዘብ ማሰባሰብ ኢትዮጵያውያን በሙሉ እንዲቀላቀሉ አስተባባሪዎቹና ጓደኞቹ ጥሪ አቅርበዋል። አዎ፣ ይሄ እንግዲህ ተስፋዬ ካሳ ሰሞኑን አርብ ዕለትም የፊታችን አርብ በቤተክርስቲያን ስርዓት ይደረግለታል፣ የሽኝት ስርዓት ተብሎ ይጠበቃል። ትላንትናም በአለን ጋርደን በርካታ ሰዎች በተገኙበት የሻማ ማብራት ስነስርዓት ተካሄዶለታል። የተስፋዬ ካሳ ታርዛን በዚህ ሁኔታ መገደል ብዙ ኢትዮጵያውያንን አስቆጥቷል። ኢትዮጵያውያንን፣ ኤርትራውያንን፣ ጥቁሩን ማህበረሰብ በአጠቃላይ አሳዝኗል። በቶሮንቶም ሆነ በካናዳ በጥቁሮች ላይ የሚፈጸም የግድያ የተለያየ አይነት ወንጀል አንዱ አካል ነው ብሎ የነገሩንም ሰዎች አሉ። እና በእርግጥም ይሄ በጥቁር ማህበረሰብ ላይ የሚፈጸም ጥቃት መቆም አለበት፣ በሆነ መንገድ መገታት አለበት። መንግስት ልዩ ትኩረት ሊሰጠውና ጥበቃ ሊያደርግ ይገባል። በተለይ ለጥቃት የተጋለጡ ለአደጋ የተጋለጡ ሰፈሮች፣ አሁን እሱ የሞተበት ሰፈር አካባቢ በአብዛኛው እንዲህ ያሉ ወንጀሎች የሚፈጸሙበት ተደጋጋሚ ወንጀሎች የሚፈጸሙበት ነው። ይሄንን የከተማው መንግስት አሁን ምርጫ እየተካሄደ ነው በቶሮንቶ የጆን ቶሪ የሚባሉት የከንቲባ እንግዲህ ድጋሚ ለመመረጥ ለሶስተኛ ጊዜ እየተወዳደሩ ነው እና አዲስ መሪ የሚመጣ ከሆነ አዲስ ከንቲባ የሚመጣ ከሆነ ይሄንን በልዩ ትኩረት እንዲሰራ ግፊት ማድረግ ያስፈልጋል። የማህበረሰባችን አባላት በንቃት ወጥተው ምርጫ ላይ መሳተፍ እና የሚመራቸውን የእነሱን ጥቅም የሚያስከብር ሴፍቲያቸውን የሚያስጠብቅ መሪ በየአካባቢያቸው በሎካል ገቨርንመንት እንዲመረጥ ማድረግ አለባቸው። የሲቲ ገቨርንመንቱ ወንጀልን ለመከላከል ከፌዴራል መንግስቱ በጀት አለው፣ ገንዘብ አለው። ይህንን ገንዘብ በአግባቡ ለእንዲህ አይነት ነገሮች ጥቅም ላይ እንዲያውል ግፊት ማድረግ አለብን። ውጡና ምረጡ። የሚወክሏችሁን የእናንተን ጥቅም የሚያስከብሩ ችግራችሁን የሚረዱ ያመናችሁበት ካውንስለሮችን በየዋርዳችሁ ምረጡ። ምንም እንኳን የኮንሰርቫቲቭ መንግስቱ በኦንቴሪዮ የተመራጮቹን ቁጥር ከቶሮንቶ ማዘጋጃ ቤት በግማሽ የቀነሰው ቢሆንም አሁንም ግን በየዋርዳችሁ ያሉትን ተወካዮች በመምረጥ እንዲህ ያሉ ወንጀሎች እንዲቆሙ የበኩላችሁን አድርጉ። ከዚህ በተጨማሪ የኢትዮጵያ ማህበር እያዞረ ያለውን የእርዳታ ማሰባሰቢያ በገንዘብ፣ በካሽ፣ በኦንላይን፣ በክሬዲት ካርድ ማዋጣት ማትችሉ እና ጎፈንድሚ የማይፈልጉ ወይም በተለያየ ምክንያት ማድረግ የማይችሉ ሰዎች በካሽ እሰጣለሁ፣ ገንዘብ አዋጣለሁ ካሉ አማራጩ ተዘጋጅቷል። ስለዚህ በሬስቶራንቶች ላሊበላ ሬስቶራንት ብሉር ስትሪት ላይ ማን ነው ብሉር እና ኦዚንግተን ላይ ወይ ጆሊ ባር፣ በኢስት ደግሞ የምትኖሩ በዳንፎርዝ አካባቢ በራንዴቭ ወይም በዋዜማ ወይም በሶራ በብሉ ናይል እና እዛ አካባቢ ባሉ ሬስቶራንቶች በሂሩት በመሄድ ገንዘብ እየሰጣችሁ ፎርሙ ላይ እየሞላችሁ አስተዋጽኦ ማድረግ ትችላላችሁ። ይህንን ሀገር የሚወድ ቤተሰብ የሚመራ በአሳዛኝ ሁኔታ ያጣነውን ጓደኛችንን እና ወንድማችንን በክብር ሀገር ቤት ሸኝተን እናቱ አዛውንት እናቱ በክብር እንዲቀብሩት ልናግዝ ይገባል ማለት ነው። በምንም መንገድ ከኮሚኒቲያችን አንድ ሰው በእንደዚህ አይነት መንገድ መጉደል የለበትም። በጣም በጣም እንኳን እንደ ተስፋዬ ያለ አክቲቭ የሆነ
ህልፈቱ የሚያጎደል ሰው ማለት ነው። አሁን ቀርቶ ማንንም ሰው ከኮሚኒቲ ምክንያቱም የስደት ዓለም ኑሮ በጣም ከባድ ነው። ያንን እየታገለ እንደገና ከዚህ ሲጎደል እንደ ኮሚኒቲ የሚጎልብን ነገር አለ። ይሄ ተስፋዬ ስለሚታወቅ ሰዎች ስለሚያውቁት በስራው በጥሩነቱ ለአደባባይ ስለበቃ ነው። እንግዲህ በየቤቱ እንደዚህ የማይታወቁ ወደ አደባባይ ይወጡ የሚያልፉ ሰዎች አሉና እነሱ በራሳቸው በጣም ያሳዝናሉ። በጣም ያሳዝናል። ስለዚህ መተባበር የሚያስፈልገን ጊዜ ላይ ነን ያለ ነው። አብረን መቆም የሚያስፈልገን ጊዜ ላይ ነን ያለ ነው። እንተጋገዝ። በዘላቂነት ችግራችንን ለመፍታት የሚያስችሉ መሰረታዊ ጉዳዮች ላይ እናተኩር። ፖለቲካል ተሳትፏችንን እንጨምር። ምርጫ ላይ እንሳተፍ። በአካባቢያችን በሚካሄዱ የቮለንተሪንግ አገልግሎት ዎች ውስጥ እንሳተፍ። ኮሚኒቲ አገልግሎቶች ውስጥ እንሳተፍ። በኢትዮጵያ ማህበርም ሆነ በሌሎች ተቋማት ውስጥ አሉ የበጎ አድራጎት ተቋማት ለእርዳታ የተቋቋሙ፣ እነዛ ውስጥ በመሳተፍ ቮለንቲር በማድረግ ድምጽ ይኑረን፣ ህብረት ይኑረን። ይሄን ለማለት እንወዳለን። መልካም ታንክስጊቪንግ። ወደሚቀጥለው ዜና እናልፋለን። የአሜሪካው ዲፕሎማቶች ከመጋቢት ወዲህ በኢትዮጵያ መንግስትና ህወሓት መካከል የሚካሄደውን ጦርነት ለመፍታት ያለሙ 3 ሚስጥራዊ የሰላም ንግግሮችን ጅቡቲና ሲሼልስ ወይም አዘጋጅተው ነበር ሲል ኒውዮርክ ታይምስ ዘግቧል። በተያዘው ወር መግቢያ በተደረገው የሰላም ንግግር የጠቅላይ ሚኒስትር አብይ የብሔራዊ ደህንነት አማካሪ ሬድዋን ፍትህ ሚኒስትር ጌዲዮን ስለመሳተፋቸው ዘገባው ከምንጮች መስማቱን ጠቅሷል። በሲሼልስ በተደረገው ንግግር የአሜሪካ አየር ኃይል አውሮፕላን ጀነራል ጻድቃንን ከትግራይ ወስዶ ከጀነራል ብርሃኑ ጁላ ጋር እንዲነጋገሩ ማድረጉንም ጋዜጣው ጽፏል ይላል። ይሄ የሚገርም ነው። እንግዲህ በኢትዮጵያ ሰላም እንዲመጣ የተደረገው ጥረት በውጭም በሀገር ውስጥም ከፍተኛ ርብርብ እየተደረገበት ነው የሚገኘው። ይሁን እንጂ በቀደም ሊካሄድ የነበረው በደቡብ አፍሪካ ሊካሄድ የነበረው የሰላም ንግግር መሸጋገሩ ይታወቃል። የቀረበው ምክንያት የሎጂስቲክስ አቅርቦት አለመመቻቸት ነው የሚል ነው። ዞሮ ዞሮ ምን ያህል ርቀት እንደተካሄደ የዛሬው የኒውዮርክ ታይምስ ዘገባ የሚያሳይ ነው የሚሆነው። በጀነራል ብርሃኑ ጁላን እና ጀነራል ጻድቃን ገብረትንሳይን በሲሸልስ በአሜሪካን የጦር አውሮፕላን የማገናኘቱ ሂደት ምን ያህል ጉዳዩ ትኩረት እንዳገኘ እና ይሄ ጦርነት ከዚህ በላይ መቀጠል እንደሌለበት፣ ይሄ ጦርነት መቋጨት እንዳለበት የሚያሳይ ነው። ኢትዮጵያውያን በሙሉ በዚህ ለሰላም በሚደረግ ንግግር፣ ለሰላም በሚደረግ ጥረት ውስጥ በተቻለ መጠን ኮንስትራክቲቭ የሆነ አስተዋጽኦ እንዲያበረክቱ ማድረግ ያስፈልጋል ማለት ነው። ሚዲያዎችም በዚህ ላይ ሰላምን በመስበክ ሰላምን የተመለከቱ መረጃዎችን በመስጠት እና ነገሮችን ደግሞ ከማባባስ በሶሻል ሚዲያ ላይ ጉዳዮችን ከማባባስ እና ጠላትነትን ከማራባት በተቻለ መቆጠብ ያስፈልጋል። ምክንያቱም ዋጋ እየከፈለ ያለው ጦርነቱ በተራዘመ ቁጥር ህይወታቸውን የሚገብሩት ህልውናቸውን የሚያጡት ዘላቂ ህይወታቸው አደጋ ላይ የሚወድቀው ድሆች፣ ህጻናት፣ ሴቶች ናቸው። ሁላችንም አዛውንት ወገኖች አሉን፣ ሴት ወገኖች አሉን፣ ህጻናት ወገኖች አሉን፣ አይደለም አቅመ ደካሞች አሉን። ስለዚህ የእነዚህን ሰዎች ህይወት ለመታደግ እና ዘላቂ የሆነ ሰላም እንዲመጣ ለማድረግ የተጀመረውን ጥረት ሁላችንም ባለንበት በምንችለው አቅም መደገፍ ይገባል ማለት ነው። የሚደርሱንን መረጃዎች በአዲስ ቅኝት ዕለታዊ ዜናዎች እና በሳምንታዊ የሬዲዮ የቀጥታ ስርጭታችን ሐሙስ ሐሙስ በአይሃርት ሬዲዮ እና እንዲሁም በፌስቡክ ገጻችን ላይ በቀጥታ እናስተላልፋለን። እንድትከታተሉ የተለመደውን ድጋፋችሁን እንድትሰጡን ጥሪያችንን እናቀርባለን። የኮሚኒቲ ዜናዎች ካሏችሁ ይሄምን ነገር አለበት የሚል ጉዳይ ካለን ብትደውሉልን፣ በአድራሻዎቻችን ብትጽፉልን በአክብሮት እናስተናግዳለን። በጣም እናመሰግናለን። ታንክስጊቪንግ ነው ዛሬ። የታንክስጊቪንግ ተርኪያችሁን እየበላችሁ በየቤቱ በየመዝናኛ ቦታው ሆናችሁ የረፍት ጊዜያችሁን የምታሳልፉ ዜናዎቻችንን እንድትከታተሉ ላይክ እንድታደርጉ፣ ሼር እንድታደርጉ፣ ሰብስክራይብ እንድታደርጉ እንጋብዛለን። ለቤተሰቦች ደግሞ አዲስ ዜና አለን። የእኛና ልጆቻችን በዲያስፖራ የሚል መሰናዶ በቅርቡ ከአዲስ ቅኝት ኒው ቻናል
ወደ እናንተ ለማድረስ ዝግጅታችንን ያጠናቀቅን ነው። በጣም አሳሳቢ ይሁን በዲያስፖራ የልጆች ጉዳይ ውስጥ የቤተሰብ ጉዳይ ውስጥ የሚከሰቱ ችግሮችን መሰረታዊ የቤተሰብ ችግሮችን ያነሳን ልወያያለን። ባለሙያ የተደገፈ ወላጆችን ቃለ መጠይቅ አድርገን የወላጆችን ገጠመኞች፣ አስቸጋሪ ሁኔታዎች እንዴት እንዳለፉ፣ እንዴት ለስኬት እንደበቁ እነሱንም እያሳየን ባለሙያዎችን ምን ማድረግ አለብን የሚለውን ነገር ከባለሙያዎቹ አፍ እየሰማን ዝግጅቶችን እያጠናቀርን ነው። እናንተ ገብታችሁ እኛና ልጆቻችን በዲያስፖራ የሚለውን አዲሱን ቻናል ሰብስክራይብ አድርጉና ቶሎን ጀምር ጥሪያችን ነው። መልካም ታንክስጊቪንግ ብለናል። ለዛሬው ዜና እናልፋለን። የሰማነው የባቢሎን በሳሎን መውረድ ሰበቡ አርቲስት አለማየሁ ታደሰ ነው ተሚል ደግሞ ዛሬ አግኝተናል። እንዴት ወረደ፣ ሊወርድ ነው፣ ተሰናበተ ምናምን የሚል ነገሮች ሲነገሩ ቆይተዋል እና በድጋሚ ተዋናዮቹ ተለዋውጠው ብዙ ጊዜ ለ22 ዓመት ነው እንግዲህ ቀላል አይደለም። 22 ዓመት የአንድ ሰው እድሜ ማለት ነው እና ቲያትሮችን እንደ ቤተሰብ እናደርጋቸዋለን እኮ አይደለ? ያንን እና ለምን የሚለውን እስኪ እዚህ ጋር የሰጡት የኢትዮጵያ ብሔራዊ ቲያትር ያስቀመጠው ነገር አለ ላንብበው። ለክቡራን የኪነ ጥበብ ቤተሰቦች ባቢሎን በሳሎን ቲያትርን በ29/1/2015 ዓ.ም ከመድረክ ገለል ማለቱን ተከትሎ በዕለቱ አዳራሹ በመሙላቱ በርካቶች የመግባት እድል ሳታገኙ ተጉላልታችሁ መመለሳችሁን አስተውለናል። በተጨማሪም ከብዙዎች ቲያትሩ ይህን ያህል ተመልካች ያለው ለምንስ ይወርዳል የሚል ቅሬታዎችን ያስተናገድን ስለሆነ ምክንያቱን ለእናንተ ለተከበራችሁ አድማጮቻችን ግልጽ ለማድረግ ወደናል። በባቢሎን በሳሎን ቲያትር ውስጥ ለረጅም ዓመታት ሰፊውን ቦታ ዋናው ገጸ ባህሪ ሆኖ የሚጫወተው ተወዳጁና ባለልዩ ክህሎት አርቲስት አለማየሁ ታደሰ ባደረበት የወገብ ህመም ምክንያት በቲያትሩ ከዚህ በላይ ለመቀጠል የከበደው መሆኑን በመግለጹ መሆኑን እናሳውቃለን። ይህን ያህል የተመልካቾች ቁጥር ያለው ቲያትር በመውረዱ በታዳሚዎች ያለውን የሀዘን ስሜት ቲያትር ቤቱም የሚጋራ መሆኑን እየገለጽን አርቲስት አለማየሁ ታደሰን የሚተካ ዋና ገጸ ባህሪን ወደ መድረክ በማምጣት ወደፊት ሌላ ሰፊ እድልም በባቢሎን በሳሎን ሊኖር እንደሚችል በታላቅ አክብሮት እንገልጻለን። የኢትዮጵያ ብሔራዊ ቲያትር ይላልና ጥያቄ የምናነሳውም የመጨረሻዋ መዝጊያዋ ፓራግራፍ ነች። ምክንያቱም እስከዛሬ ድረስ ይሄ ችግር ከታወቀ አለማየሁ ካመመው ለ22 ዓመት ከሰራ ሌሎች በጣም ብዙ ተዋናዮች አሉ አይደለም ወይ? ከህዝብ ጥያቄ እስከሚቀርብ ድረስ ለምን ሰዎች ፍላጎት እያላቸው ሌሎች ደግሞ በሙያው የሰለጠኑ ያካበተ ልምድ ያላቸው ተዋናዮች እያሉ እስካሁን ሰልጥኖ ለምን አልተተካም? አለማየሁንስ አመስግኖ መድረኩ ላይ እስከዛሬ 22 ዓመት አገልግሏል እና ብሎ ምስጋና ለእሱ አቅርቦ እሱ ደግሞ ይሄን ያህል ዓመት ሰርቻለሁ እና አንተ ተክተኸኛል እና ከዛ ብሎ ደግሞ ተተኪውን መልካም ምኞት እንትን ብሎ ለምን አልተሰናበተም ነው። አዎ፣ በጣም ጥሩ ነው ሶሲ። እንግዲህ እንዳልሽው የመጀመሪያው ይሄ ዜና ከሳምንት በፊት ስንሰራው በአዲስ ቅኝት 22 ዓመት የሞላው የባቢሎን በሳሎን የተባለው ቲያትር ከመድረክ ሊሰናበት ነው የሚል ዜና ነው። ለምን እንደሚሰናበት የተነገረ ነገር የለም። ብዙ ሰዎች ግን ለምንድን ነው ተመልካች እያለው የሚሰናበተው የሚል ጥያቄ ሲያነሱ ቆይተዋል። በጣም በሚያሳዝን ሁኔታ ደራሲው ውድነህ ክፍሌ በርካታ ተውኔቶችን የጻፈ ነው፣ የታወቀ የተከበረ ጸሐፊ ተውኔት ነው። ነገር ግን እሱ ራሱ ምክንያቱን ይወቅ አይወቅ መረጃው የለኝም፣ ግን የጻፈው ላይ ያው ሊሰናበት መሆኑ ብቻ ነው የነገረን በፌስቡክ እና አሁን በመጨረሻ ላይ ትላንትና ሲሰናበት አንደኛ የሚገባውን ክብር በጠበቀ ሁኔታ አልተሰናበትም። 22 ዓመት መድረክ ላይ የቆየ ተውኔት ስታሰናብቺ አንድ የታሪክ ምዕራፍ ዘጋሽ ማለት ነው። ስለዚህ ተመልካች እያለው ነው የዘጋ ነው ስትይ ደግሞ በቂ ምክንያት ማቅረብ አለብሽ። ይህንን ቀድሞ አልነገሩንም። ትላንትና በመዝጊያው ላይ በጣም በርካታ ሰው መጣ፣ የተመለሰው ይበልጣል ከገባው። ከዛ ደግሞ መድረክ ላይ የሚገባውን የስንብት ስርዓትም አልተደረገለትም። ተዋናዮቹ መሸለም ነበረባቸው። ቢያንስ ምልሽ 4-4 ግራም 5-5 ግራም ወርቅ አዘጋጅተሽ ደብዳቤና ማኑ ሰርቲፊኬት አዘጋጅተሽ በክብር እናመሰግናለን 20 ዓመት ለዚህ ስኬት ስላበቃችሁ ለቲያትር ቤታችን ገቢ ስላመጣችሁ ለባህል እድገት
ለቲያትር እድገት አስተዋጽኦ ስላደረጋችሁ እናመሰግናለን። ነገም በስራችሁ ቀጥሉ መባል ነበረባችሁ። ተዋናዩ ደራሲው አዘጋጁም ጭምር ማለት ነው። ሌላው ያስተዳደር ክፍተት ማሳያ የሚሆነው አሁን ኤክስኪውዝ ነው ያቀረበው ኢትዮጵያ ብሔራዊ ቲያትር አይደለም። ይሄ ኤክስኪውዝ መምጣት አልነበረበት። ይሄ አሳይመንታቸውን ያለ መስራታቸው ስራቸውን ያለ መስራታቸው ውጤት ነው። ከዝርክርክነት የመጣ ምላሽ ነው። ቀደም ሲል ማንኛውም ቲያትር ሲሰራ ዋና ገጸባሪና አዘጋጅ ስትሆኚ ዋና ገጸባሪ ካለሽ ደብል ካስት የሚባል ደግሞ አብሮዋል። ስለዚህ ማንኛውም ተዋናይ ኢንኬዝ ዋናው ተዋናይ አንድ ነገር ቢያጋጥመው ደብል ካስቱ ተክቶ ይሰራል። አለማየሁ እስከዛሬ ደብል ካስት የለውም። ለምንድን ነው አለማየሁ ደብል ካስት? ሰው ነው አለማየሁ። ጎበዝ ተዋናይ ነው፣ የምንወደው ተዋናይ ነው፣ የምናከብረው ተዋናይ ነው። ጉብዝናው የሚለካውም 22 ዓመት ሳያቋርጥ ዴዲኬትድ ሆኖ በዚህ ተውኔት ላይ መሳተፉ ነው። ለዚህ ዴዲኬሽን አለማየሁ ሳይቸግረው ቀርቶ ነው? አለማየሁ ሳይታመም ቀርቶ ነው? አለማየሁ ሌላ እንደ ሰው ፈተና ሳያጋጥመው ቀርቶ ነው? አይደለም። ግን ለሙያው ያለው ተገዥነት ዲሲፕሊኑ ነው 22 ዓመት ያለማቋረጥ እንዲሰራ ያደርገው። አለማየሁ አንድ ቀን ሊታመም ይችላል። አለማየሁ የሆነ ችግር ሊያጋጥመው ይችላል። ስለዚህ ደብል ካስቱን ማዘጋጀት አለብን ብሎ መስራት የነበረበት ማን ነው? የቲያትር ቤቱ አስተዳደር እና አዘጋጁ ነበሩ። እነዚህ ሰዎች ስራቸውን ሳይሰሩ ቆዩ። ምክንያታቸውም እንደሆነ እነሱ ምናልባት ኢንተርቪው ብናደርጋቸው ሊነግሩን ይችላሉ። ነገር ግን ያ ባለመደረጉ ምክንያት አለማየሁ ዛሬ አልችልም፣ ሪዛይን ማድረግ አለብኝ፣ ታመም ያለው ሲል ያገኙት አማራጭ ምንድን ነው? ደብል ካስቱን ወደ ተክቶ ይህን ተመልካች ያለውን ቲያትር ከማስኬድ አለማየሁ ታሟልና ቲያትሩ ይዘጋል የሚል ውሳኔ ላይ ደረሱ ማለት ነው። ይሄ በዓለም ላይ ታይቶ የማይታወቅ የመጨረሻ ዝቅተኛ የሆነ የአስተዳደር ውሳኔ ነው። በጣም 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 ነውር የሆነ መታረም ያለበት አሰራር ነው። ምክንያቱም አስተዳደሩ እዛ የተቀመጠው ቲያትር ቤቱን ሊያስተዳድር ቲያትር ዘርግቶ ፕሮዳክሽን ወጪ አውጥቶ ቲያትር ቤት መድረኩን ሰጥቶ ቲያትሩ ገቢ አምጥቶ ለተዋናያኑ ክፍያ እንዲፈጸም ቲያትር ቤቱ ራን እንዲያደርግ ነው። በገቢ ላይ ነው የተመሰረተው የቲያትር ስራ አይደለም። ሾው ቢዝነስ ነው የሚባለው። ሾው ቢዝነስ ደግሞ ገቢ ማምጣት አለበት። ባቢሎን በሳሎን ደግሞ የማይነጥፍ ላም ነው። እስካሁን 22 ዓመት ሲታለብ አሁንም እየታለበ ገንዘብ የሚያመጣ ነው። ስለዚህ ይህንን የዘላለም ቲያትር ማድረግ ትችላለች። ሁሉ ጊዜም የማይወርድ ቋሚ አንድ ቀን መድበሽለት ሁሉ ጊዜ የሚታይ ቲያትር፣ ሌሎቹን ቲያትሮች በሌላ ቀን ልታሳያቸው ትችላለች። ተዋናዩ ሲቀንስ ከመድረክ ታወርጀዋለች። የሼክስፒር ቲያትሮች በእንግሊዝ ሀገር ለ400 ዓመታት ሲታዩ ኖረዋል። በእንግሊዝ ብቻ አይደለም፣ ይሄው በካናዳውን ባለንበት የእንግሊዝ ቲያትር በስትራትፈርድ በቀደም የሄድንበት ስትራትፈርድ ከተማ የሼክስፒር ቲያትር በየአመቱ ይታያል። እዚህ ባለንበት በቶሮንቶ በሃይ ፓርክ በአምፊ ቲያትር ፓርክ ውስጥ በሚታይ ቲያትር አምፊ ቲያትር በየአመቱ ሼክስፒር ኢን ዘ ፓርክ ተብሎ ይታያል። ይህንን ቲያትር እነዚህን ቲያትሮች የሚሰሩት ተዋናዮች የተለያዩ ናቸው፣ ዳይሬክተሮች የተለያዩ ናቸው፣ ዜግነታቸው የተለያየ ነው። ጥቁሮች አሉ፣ ነጮች አሉ፣ ኤዥያንስ አሉ። ግን ሼክስፒር 400 ዓመት ሲታይ ኖሯል። በጣም የሚገርምሽ ነገር ባልቻ አባ ነፍሶ የሚባል ቲያትር በኢትዮጵያ አይ ቲንክ እንደማስታውሰው በኢትዮ ኤርትራ ጦርነት ጊዜ ማለት ነው፣ 1990-91 ገደም እንዲሰራ ለመቀስቀሻ የድሮ ቲያትሮችን ታሪካዊ ቲያትሮች ይሰሩ የሚል ውሳኔ ሲተላለፍ ሀገር ፍቅር ነበር የታየው። የጻፈው ብርሃኑ ዘሪሁን ነው፣ ታላቁ ጸሐፊ ተውኔት። አዘጋጁ ሳህሉ አሰፋ ይባል ነበር። በጣም ቤስት ዳይሬክተር ነበር ሀገር ፍቅር። ሳህሉ አሰፋ ሞቷል፣ ብርሃኑ ዘሪሁንም ሞቷል። በቀደም ውድነህ ሲጽፍ ነው ያየሁት። ያኔ ጠፍቶ ተብሎ ጸሐፊ እንትኑ ሁሉ የለም ቃለ ተውኔቱ የተጻፈው ጠፍቶ አርካይቭ የለውም ማለት ነው። ቲያትር ቤቱ ምን ያህል ዝርክርክነት እንዳለ የሚያሳይ ከአንድ ተዋናይ ተፈልጎ ተገኘ። ከዛ ተውኔቱ ከተገኘው በኋላ ይሰራ ተብሎ በጀት ሲመደብለት ደግሞ ምን ችግር መጣ? አይ በምን ተአምር ሳህሉ አሰፋን የሚያህል ዳይሬክተር ያዘጋጀውን ቲያትር ሌላማ ሊያዘጋጀው አይችልም የሚል ተቃውሞ ደግሞ የሚቀሰቀሱ እንትኖች መጡ። ተዋናያን ምን ማለታችሁ ነው? ክፍሌ እንግዳ ሰው ነፍሱን ይማር ሞቷል፣ እና ክፍሌ እንግዳ ሰውን ያዘጋጀው ከዛ ክፍሌ በስንት ጦርነት በስንት ልመና ድጋሚ የተወሰኑትን ከድሮ የተወሰኑትን አዳዲስ አድርጎ ሰራ፣ ሰክሰስፉል ሆነ። ከዛ ትልቁ ችግር ምን ሆነ? ዋናው ተዋናይ አይ ቲንክ መጥቀስ አለብኝ አብራር አብዶ ነበር።
አብራር አብዶ እኔ ያን ጊዜ ባህል ቢሮ የባህል አምድ አዘጋጅ ነኝ ጋዜጣ እና ለምንድን ነው ማትሰራው ብዬ ሄጃ ሀገር ፍቅር ማወቅ አለብኝ ብዬ ሀገር ፍቅር ሄጃ እናገርኩት። ከረምቡላ የተጫወተ እዛ ከጀርባ ገዜ በምንም ተአምር አለ እንትና አሳሉ ያዘጋጀውን ማንም ያዘጋጀዋል ብዬ አላስብም። እኔም የሰራሁትን ማጆር ቶሮሊ የሚባል ገጸ ባህሪ ነበር። ማጆር ቶሮሊ ይሄ ነው፣ ደካማ ሽማግሌ ነው፣ ባልጃባ ነፍሶ ይሄ ነው፣ ደካማ ሽማግሌ ነው፣ ሰላምታ መስጠት ያስፈልጋል፣ ወግድ እኛ የታወቅንበት ነው የሚለው እና አብራር ኦፍኮርስ ሂ ዋዝ ፋንታስቲክ፣ በጣም ትልቅ አክተር ነው። ነገር ግን ከኔ በላይ ማንም አይሰራውም ብሎ ነበር የሚያስብ። ከዛ ተው ቢባል ነበር። ከዛ በኋላ ለምን እንደማሰራው አጥቼ ኢንተርቪው ማድረግ ነበረብኝ ስለው ምን አለኝ፣ አይ ገዚህ ምክንያቱ እነቱን ንገረኝ ካልከኛል። ባልቻባ ነፍሶን ድጋሚ ከወረደ በኋላ ሰርተ ነው ነበር ለ1988 ለአድዋ ድል 100ኛ ዓመት መታሰብ። ያን ጊዜ አሰርተው ገንዘብ አልተፈረኝ። ያ ገንዘብ ካልተከፈለኝ አልሰራም። This is your reason now. ይሄን ነገርኳቸው፣ ጻፍኩት። ከዛ ነገር ግን አንተ ማን ነው የሰራው ያንን ኃላፊነት ወስዶ? የተቋቋመ ኮሚቴ ነው ያን ጊዜ የተቋቋመ። ኮሚቴው ፈርሷል፣ ዝግጅቱ አልቋል። ስለዚህ ያንን ኮሚቴ ነው መጠየቅ እንጂ ቲያትር ቤቴ አልሰራም ማለት አይችልም። ደሞዝ ሁሉ ቀጡት። ዞሮ ዞሮ ቲያትሩ ተሰራ። የሱም ፓርትማን ተጫወተ፣ ኢብራሂም እንድሪስ ተጫወተ። ጥሩ አድርጎ ተጫወተ። ኢብራሂም እንደሱ ረጅም አይደለም፣ ምናል ቀይ ነው፣ ግን በራሱ መንገድ ኢት ዋዝ ፋንታስቲክ። እና ማንኛውም ቲያትር በማንኛውም ተዋናይ በማንኛውም ዘመን በማንኛውም አዘጋጅ ሊዘጋጅ እንደሚችል ማወቅ አለባችሁ። ተዋናዮች ይፈጠራሉ፣ ህይወት ይቀጥላል። ፈጠራ ሁልጊዜም በማንኛውም ዘመን አለ። አለማየሁ ሰው ነው፣ ጎበዝ ተዋናይ ነው። ነገር ግን አለማየሁ ሊታመም ይችላል፣ ተለያየ ችግር ሊያጋጥመው ይችላል። እሱን ማሰብ ያለባቸው አስተዳደሩና አዘጋጆቹ ናቸው። እና ይሄ ችግር መነጋገሪያ መሆን መቻል አለበት። ዝም ብሎ ተድበስብሶ ማለፍ የለበት። ለሌላውም ቲያትሮች እንትን ይሆናል። በነገር ላይ እዚህ ላይ የተዋናይ ለውጥ ሲመጣ እኔ አልቀበለውም። በቃ እንትን ይሆንብኛል። ቲያትር ውስጥ ወይም ፊልም ውስጥ አንድ ነገር ቲያትር ሳይ የእውነት አድርጌ ነው ውስጡ ገብቼ ማለት ያ የሚሄድ የሚቀጥል ተከታታይ ምናልባት መድረኩ ስለሆነ የራሴን ስሜቴን ብዬ ነው። እና መሀል ላይ ያ ተዋናይ ከመሀል ሳያልቅ ሌላ ሰው ከመጣ በቃ ከውስጤ የሆነ ነገር ይወጣብኛል። እና ያ እስኪስተካከል ጊዜ ይፈጃል። እንደዚህም አይነት እንትን አለ። ለምሳሌ ሲትኮም ይሄ በቴሌቪዥን የሚታይ ተከታታይ ድራማ ሲሆን እንዳልሽው ሰዎች ፊት ሲቀያየር አብሮ የሚጎል ነገር አለ። ቲያትር ግን አንድ ሰው አይደለም የሚያየው። አንድ ቲያትር አንድ ታሪክ ነው፣ መነሻ ያለው መድረሻ ያለው። አንዴ ካየሽው በኋላ ድጋሜ ማየት እድልሽ የተወሰነ ነው አይደለ? ወይ ልድገመው ብለሽ በጣም ደስ ብሎሽ አንዱ ልደግሽ። ይህንን ቲያትር ከሰባ ጊዜ በላይ ያየ ልጅ አለ አሉ። በተቀያየሩ ቁጥር ዝም ብሎ የሚያይ ልጅ አለ። እንዲህ አይነት ሰዎች ጥቂት ናቸው። አንድ ወይ ሁለት ነው የሚሆኑት። ኖርማሊ ግን ሰው አንድ ያያል፣ ግፋ ቢል ሁለት ይደግማል። ከዛ አዲስ የሚመጣው ሰው ግን በሚያየው ሰው ነው ያንን ቲያትር የሚያውቀው አይደለ? ስለዚህ የሚያየው ሰው ባየው ነው የሚያስታውሰው። እኔ አሁን ማስታውሰው አለማየሁ ታደሰ እኔ አለማየሁ ከንትና ከመቤት ወለ ገብርኤል ጋር ሲሰራ ከዛ በኋላ ሞአት ሰው ተቀያይሯል። እና የገባው ሰው በየዘመኑ በሚያያቸው ተዋናዮች ነው የሚያየው። የፍሬንድስ የሚባለውን ተከታታይ ቴሌቪዥን ድራማ ታስታውሽ እንደሆን አንቺ ላልሽው ችግር ጥሩ ማሳያ ነው። አሁን ቤቶች ላይ ይልቃልን ቀየሩ፣ ወይም ሌሎቹ ልጅ ካራክተሮች ቀየሩ። ሰብለ በማረፏ ምክንያት እሷን አልተተካችም ነው ተተካች፣ ሌላ ልጅ ተተካች። እና ሰብለን ሳይሆን ሌላ ሰራተኛ ገጸ ባህሪ አመጡ። ግን ሰብለን የምትተካ ልጅ ፉርኒቲ ምናምን አላመጡ። ዞሮ ዞሮ ግን ፍሬንድስ ላይ የነበረው ትሬንድ ምንድን ነው? እስኪያረጁ ድረስ ወልደው ብለው መጨረሻ ላይ ፊዚካሊ ሲለወጡ ከዚህ በላይ መሄድ አይችልም። ኦልሬዲ አረጁ እነዚህ ልጆች። ልጅ ሆነው የጀመሩ ልጆች አስራ ምናምን ዓመት ከሰሩ በኋላ ኦልሬዲ ሌላ ሰዎች ሆኑ ማለት ነው። ስለዚህ ሀፍቱ ስቶፕ እና ቆመ። ኦፊሻሊ ነግረው ትልቅ መዝጊያ ስነስርዓቱ በጣም በትልቁ ተካሂዶ ተመስግነው
ተሰናበቱ ማለት ነውና እኛም ከዚህ ብዙ ልንማር ይገባል። ለዛሬው የነበሩን ዜናዎች እነዚህ ነበሩ። ያው ሰብስክራይብ ያላረጋችሁ ሰብስክራይብ አድርጉና የተለያዩ ዝግጅቶቻችንን ገብታችሁ ጎብኙ። ቴሌግራማችንን ተቀላቀሉ፣ ፌስቡካችንን ላይክ አድርጉ። ዘወትር ሐሙስ ከ2 PM ጀምሮ በቀጥታ የሬዲዮ ስርጭት እንገኛለን። ከፈለጋችሁ አይሃርት ላይ፣ ከፈለጋችሁ በፌስቡክ ወይም ደግሞ በዩቲዩባችን ላይ ሀሳባችሁን ብትሰጡን፣ ለውይይት የሚጋብዝ ሀሳቦች ብታነሱ በአክብሮት እናስተናግዳችኋለን። ዛሬ መልካምና የተባረከ ቀን እንዲሆንላችሁ እንመኛለን። እናመሰግናለን በማለት እንሰናበታለን። መልካም ታንክስጊቪንግ።